ሌላ የለም። ሌላው ድንጋይ ነው። ድንጋይ ነው የሚመለከው። ከተዋህዶ ውጪ ድንጋይ ነው የሚመለከው። ሌላው ደግሞ ሬቻ ነው የሚባለው። ሬቻ ሬቻ፣ ስለ ሬቻ ሲወራ ምን ይታወሰኛል መሰላችሁ? ነቢዩ ሙሴ ጌታችን 40 ቀንና 40 ሌሊት ጸልዮ ይህን እንዲጸልይ ትእዛዝ ሰጥቶት ጸልዮ ሲወጣ ያችን በእግዚአብሔር የተጻፉ 10ቱ ቃላቶችን ይዞ ሲወጣ ከእስራኤል ሀገር ከግብፅ ወደ እስራኤል ሊመጡ የነበሩትን ህዝቦች ከዛ ከጣዖት አምልኮ ከዛ ከሰይጣን ስራ አውጥቶ የአብርሃም አምላክ ከዛ ከስንት ፈተናና ጭንቀትና መከራ አውጥቷቸው እዛ ጋር ሲደርሱ እሱ ጾሞ ጸልዮ ከአምላኩ ትእዛዝ ተቀብሎ ሲወጣ ሬቻ ሲያመልኩ አገኛቸው። ሬቻ ነው የሚባለው። ሰይጣን፣ ጥንቁልና፣ ጣዖት በኃይለኛ ተቆጥቶ ነው የወረወረው። አሁንም እዛ ሬቻ ላይ የእግዚአብሔር እሳት ይውረድ፣ እሳት ይውረድ በክርስቶስ አገር ላይ። ኢትዮጵያ የመብርሃን አስራት ሀገር ናት፣ ሀገረ እግዚአብሔር ናት። ሬቻን መሰረቱን ስሩን ይገንድሰው የአብርሃም አምላክ። በክርስቶስ ሀገር ላይ ጥንቁልና፣ መተት፣ የጣዖታችሁ ድብልቅልቆ ይውጣ። እዛ መሀል ያላችሁ ልቋንቋችሁ ይደበላለቅ። ክርስቶስን የካድክ ሁላ ነው ያንን ሬቻ የምታከብር። ክርስቶስን የካድክ ወላዲት አምላክ ምልጃዋን የካድክ ጣዖተኛ ዛፉን ቅቤ በመቀባት ጨሌ በመዘርገፍ እንደዚህ አይነት ጣጣ ቆሻሻ የለም፣ አቃጥልልሃለሁ፣ አቃጥልልሃለሁ። ዛሬ ተክለ ሃይማኖት ናቸው። ጣዖትን አቃጥለው የለም። አሁንም እሳት ይንደድበት። ለአብርሃም፣ ለይስሐቅ፣ ለያዕቆብ አምላክ የማይሆን የማይጠቅም እሱን የማያመሰግን አምላክነቱን የማይቀበል ስብሰባም ይሁን ምንም እንደ እሳት ይቃጠል፣ እንደ አመድ ይበተን። ከክርስቶስ ሌላ ማንም ሊመለክ አይቻል፣ እንኳን በኢትዮጵያ ላይ በዓለም ላይ ይጸድቃታል። ተሰብስበ የጨሌ መዓት የቅቤ መዓት እየለቀለክ ያ ሰይጣን ነው የሚመለከው። ሰይጣንን ደግሞ አነሳለህ አጠፋልክ እችላለሁ። ዘርሽን ታጫለሽ ብለሽ በያት ያለች ሬቻን ዙሪያ ከበሽ የምታከብሪ ከዛ ተነስተሽ ደግሞ ቤተክርስቲያን የምትመጪ ዘርሽ ይነሳል ብለሽ በያቸው ልጅ ዘራችሁ ይነሳል ተብላችኋል። ዘራችሁ ይለቀማል። አዎ፣ ምን ትርጉም አለው ብንወልድስ? ጨሌ አምላኪ የሚመጣ ከሆነ ጣዖት አምላኪ የሚመጣ ከሆነ ለእግዚአብሔር የማይገዛ ከሆነ ከማሐፀን ደርቆ ይቅር ይቅር። እኛ መተን ምን ጠቀምን? ጨሌ ነው የምናመልከው። እንደገና በሰንደቅ ዓላማችሁ ላይ ዛፍ ዘርግታችሁ ምንድነው ዛፉ ትርጉሙ? በኢትዮጵያ ሰንደቅ ዓላማ ላይ ኮከብ አስቀመጡ። ያ የሰይጣን ምልክት ነው። ዛፉ የሰይጣን ምልክት ነው። ክርስቶስ እንደካዳችሁትና ዛፉን እንደምታመልኩት ነው። ዛፉን ደግሞ ገነድስልሃለሁ፣ ይሄ ተማሪ አቃጥልልሃለሁ። የአብርሃም አምላክ ያንን ዛፍ ዛፉን ብሎ የፈቀደለት ነው። በክርስቶስ ስር ያለ ነው። ዛፍ እኮ አይወልድም። ሰው ይወልዳል? ድንጋይ። ድንጋዮች ናችሁ ያን የምታምኑና የምትቀበሉ። ምን ታረጋለህ? ምን ታመጣለህ? እያንዳንድ ይኸውልህ፣ ሌባ ሌባ ነው ብሎ ካላሉት አይገባውም። እኔ ለክርስቶስ ፍቅር የቆምኩ ነኝ። ይሄን ተናግሬ ብሞት አይቆጨኝም። እናንተ ጨሌ አምላኪ ሁላ እግዚአብሔር እንዴት ታግሶናል! እኛን ኧረ ታግሶናል። አምላክነቱ ድንቅ ነው። አሁን ግን እያንዳንድሽ ይሄ ጨሌ የምታመልኪ ዛፍ ቅቤ የምትቀቢ ሁላ ስርሽ ይበተን፣ ስራችሁ ይነቀል፣ ንስሐ ገብተሽ ጽጂ፣ አለበለዛ ዘርሽ ይጠፋል ብለሽ በያቸው ነው የተባልኩት። ዘር ይጠፋል። ከክርስቶስ ሌላ ማንም ሊመለክ አይችልም። ኢትዮጵያ ላይ በልብሽ የፈለግሽውን አምልኪ።
በአደባባይ ወጥተሽ ግን ስለ ክርስቶስ በሚመለክበት ሀገር ላይ ዛፍ ቅቤ እየቀባሽ ጨሌ እየዘረገፍሽ እንሾሽላ ምናምን አለ ስንቱማ ስንት ድብልቅ ሎሚ ምናምን ሁሉ የሚዘረግፉ አሉ። ዘንዶ እየቀለባችሁ ያ ዘንዶ መልሶ ራስሽን ይውጥሻል። ዋጣት ነው የሚባለው። ዋጣት ብላት እናንተ የምትፈሩት ዘንዶ ነው የምትፈሩት። የእግዚአብሔርን ቃል መች ትፈሩታላችሁ? መጽሐፍ ቅዱስ እናቃለን የምትሉ መቼ የእግዚአብሔር ቃል አስፈራችሁ? በቃሉ የተጻፈው ነገር አላስፈራችሁ? የት ታውቁታላችሁ? የድንግል ማርያምን ልጅ አታውቁት? ዛሬ ስንት ጨሌ ቦታ እያመለክሽ እንሾሽላሽን እየዘረገፍሽ ጠንቋይ ቤት እየሄድሽ እያስጠነቆልሽ ቤተ ክርስቲያን ትመጫለሽ። ዘርሽ ይቋረጥ ብለሽ በያቻለሽ። ዘራችሁ ይቋረጥ። በምድር ኢትዮጵያ ላይ ከክርስቶስ ከድንግል ማርያም ልጅ ሌላ ከጌቶች ሁሉ ጌታ ከነገስታት ንጉስ ሌላ የሚመለክ ስሩ ይበጠስ። ስራችሁ ይበጠስ። አትጠቅሙም፣ እናንተ አትሆኑም። የእናንተም ትውልድ መቶ ምን ሊሆን ነው? አዎ እንዲህ ወይም ተብያለሁ። ከእናንተ ወጥቶ ከእናንተ ማህፀን ወጥቶ እንደናንተ የሚሆን ከሆነ ከማህፀን ይድረቅ ተብሏል። ግን ከእናንተ ወጥቶ ግን የሚጠቅም ከሆነ አምላኩን እናትና አባቱ አያት ቅድመ አያቱ ስለሰሩት እግዚኦ መሐረነ ክርስቶስ ብሎ ስለሚያለቅስ ከሆነ ዘሩ ይቁም። ነገ ግን እኔና እናንተ ወልደን ጨሌ የምናመልክ ከሆነ ጣዖት የምናመልክ ከሆነ ዛፉን ቅቤ እየቀባችሁ ደግሞ ሰንደቅ ዓላማችሁ ላይ ባንዲራችሁ ላይ ዛፍ ታንጠለጥለ ዛፍ ትርጉሙን ታውቃለህ? እያንዳንድህ ትርጉሙን ታውቃለህ? ትርጉሙን ታውቃላችሁ? እናመልክሃለን እኮ እያላችሁት ነው ዛፉን። እኔ ደግሞ ዛፉን አቃጥልልሃለሁ። ምን እንደምታደርገኝ ያህል እስቲ አቃጥልልህ፣ አነድልህ። ያ የተቃጠለው ፍንጥርጣሪ እሳት በእያንዳንድ ቤት ይገባታል። እያንዳንድሽ አልጋሽ ስር ይገባላት ይገባልሻል። ፍንጥርጣሪው ይመጣል። አቃጥይ ከተባልኩ አቃጥለው፣ አነድልህ። ምን ክብሪት መጥቼ መጫልኩ የለብኝ ቤቴ ቁጭ ብዬ አለቀ። እናንተ ግራ ተገብታችሁ ግራ የምታጋቡ የቤተ ክርስቲያን አባት ነን ተባዮች፣ ሬቻ ላይ ቆማችሁ የምታሳዩ ድራማ እናንተ የሰይጣን ልጆች፣ ይሄ ነው ክርስትና? እናንተ ናችሁ እኮ የእናንተ አያት ቅድመ አያት ሲቆጠር ነው ክርስቶስን የሰቀሉት። ሌላ ማንም የለም። እግዚአብሔር እኔንም እናንተንም እንዴት እንደታገሰን ማለት ነው። ታግሶናል።
ያነሳ? አይ እርግጠኛ አይደለሁም፣ እነሱም ቢጠቋቸው ይሻላል። ይህ እንግዲህ ይህ የጸበል መስጫ ነው። የሴቶች ያ የወንዶች ውስጥ ነው እንጂ የሚሆን እንግዲህ የሚመለክበት የነበረው ዛፍ ለጌታ ታውቃለህ። ከዚህ መጀመሪያ አርሴማ ጸበሉ ከመውጣቷ በፊት